ሰላም እንዴት ናችሁ ተመልሰናል ከቦለርስ ፖድካስት ቴን ደርሰናል ቴን ደርሰናል በጣም ደረጃ አስር መድረሱ እና የሆነ ጆርኒ ነበር እስካሁን ትንሽም ቢሆን አስር ኤፕሶድ ስ ቢግ ዴል ፎራስ እና እንደ ቀልድም ትንሽ ጊዜ ሆኖናል አስር ኤፕሶድ ላይ ደግሞ ኒው ኤምቢኤ ሲዘን ነው የምንጀምረው ሀ ሁለት ሀያ ሶስት እና ያው በዚህ ኤፒሶድ ሜጀር የምናወራውን ነገር ምንድን ነው አሁን ኤምቢኤ ከተጀመረ ኦልሞስት ሁለተኛ ሳምንቱን እየጨረሰ ነው እና የእነዚህን የሁለት ሳምንቶች ቴክኒክ ሶስተኛ ሳምንቱም ይገባል ይሄ ፖድካስት ሲለቀቅ እነሱን ሳምንቶች አጠቃላይ ሪካፕ እናረጋችኋለን የነበሩ ስቶሪዎችን ከረንትሊ ያለው ስታንዲንግ እንደገና ደግሞ ከጠበቅ ናቸው መጀመሪያ ፕሬዲክት ካረግናቸው አሁን ያየናቸውን ነገሮች አጠቃላይ ዘርዘር አድርገን በዚህ ኤፒሶድ እናወራበታለን ከዚህም በተጨማሪ ደግሞ ያው በጣም በጣም አነጋጋሪ የሆኑ አወዛጋቢ የሆኑ ጌሞች ነበሩ ልክ እንደ ያልተጠበቀ ነው ተናግረን ነበር ሲዝኑ ከመጀመሩ በፊት ፕሪዲክሽናችን ላይ የኤንቤ ሲዝን በጣም አስቸጋሪ ነው በጣም ፕሪዲክት ለማድረግ ያስቸግራል ግን ያው ያልተጠበቀ ቲም ደግሞ አንደር ፐርፎርም ያደረጋል አንዳንድ ደግሞ ኤክሳይቲንግ የሆኑ ጌሞች አሉ ኦቨርታይም ፕሌዎች አሉ እና እነሱንም ሪኮመንድ እናረጋችኋለን እንግዲህ ሲዝኑ ኦፊሻሊ ጀምሯል ማለት ነው ተጀምሯል አየው ሲዝኑ ሶፋር እስካሁን በባይ ሰባት ወይ ስምንት ጌም ነው ላይክ እያንዳንዱ ቲም የተጫወተው እና ጥቂት ቲሞች ናቸው ዘጠኝ ጌምየተጫወቱስ ሪ ር አይሆንም የሚሆን አለ አይነት ዲሲዥን እንትን ለማለት ግን እንዴት አየው ሶፋር እንግዲህ እንደ ኖርማል የባስኬትቦል ፋን ስታየው ትንሽ የሆነ እንደጠበቀው ነገር አይደለም በተለይ ደግሞ ይሄ ኤክስፔክት የምታደረጋቸው ቲሞች

ይሄ ሾሮ ነው የምትናገርበት አደል ከሰማኒያ ሁለት ጌም ሰባተኛው ጌም ላይ እንትን ማለት የሆነ አንድ አስረኛው ገና ጌም ነው የተጫወቱት እንደውም እሱ አንድ አስረኛ ሆንም ጭራሽ አይሆንም ሶ በጣም ገና ነው ብቻ ግን ያው ቱባድ ሌከርስ እኔ ሀዘን ላይ ነኝ አንተ ደስታ ላይ ነ በኋላ ሊቀየር ይችላል ዩኒቨርስ ሊሆን ይችላል ሶ አሁን ከረንትሊ በዚህ ፔስ የሚሄዱ ከሆነ ሌከርስ ፕሮባብሊ አሪፍቲም ቲም እናያለን ግን ኢንጀነራል በዚህ በሁለት ሳምንቶች ውስጥ የነበሩትን ጌሞች ሪካፕ ለማድረግ ያክል መጀመሪያ እስኪ ከዲፌንዲንግ ቻምፕስ እንጀምር ጎልደን ሴት ዋሪር ትንሽ ጌም ነው የተጫወቱት ኦቪየስሊ ግን እንደዚህ ሆናል ብ አላረኩትም ነበር ላስት የር የነበራቸው የቲም ሲነርጂ ፐርፎርማንሳቸው ኤቭሪቲንግ አሁን ላይ በዚህ በትንሽ ጌሞች ስናየው ኳሽን ውስጥ ያስገባዋል ያንን ነገር ከረንትሊ አራት ጌም በተከታታይ ተሸንፈዋል ፕሮባብሊ የሚቀጥልም ይሆናል ዊዶን ነው ምክንያቱም ላስ ጌም አሁን ይህን ፖድካስት ከመቅረሳችን በፊት የነበረው ላስ ጌም ከኦርላንዶ ማጂክ ጋር ነበሩ እና በጣም ማለት ኦርላንዶ ማጂክ በቃ ዘ ሊስት ቲም ነው ማለት ከእነሱ ቻምፒዮንሽፕ ኳሊቲ ካለው ቲም ጋር የሚወዳደር አይነት አይደለም ግን በጣም ሀይለኛ ጌም ነበር እነዛም ፐርፎርም ሲያደረጉ የነበሩት ምናምን በዋሪየርስ አቅም አይነት ነገር ነበረ ፐርፎም ሲያደረጉ የነበሩት እና ከደ ሚኒት ማይሆን ተርንቨር ምናምን ሲሰሩ ነበረ እንደም ስቴፈን ከሪ ነው አንደኛው ሲሰራ የነበረው እና ኤንደ በአንድ ፖይንት እና ተከታታይ አራት ጌም ተሸንፈዋል አሁንም ስታንዲንጋቸው ከአስረኛ በታች ነው ስታንዲንጋቸው እንደውም ከሌከርስ በላይ ናቸው አንድ ቀሪ ጨዋታ ይቀራል እንደውም ሌከርስ እነሱ ላይ ንትን ለማለት እና ሶስት ዊን ያላቸው ስድስት ሎስ አላቸው እስካሁን ቤዚክሊ የሆነ ቲሙ ላይ ትንሽ የአንደር የማረግ የማድረግ ችግር አለ እና ያ ይሄ ቻምፒዮንሽፕ ሜንታሊቲ በደንብ እስካሁን ድረስ አልታየም ያው ግን ዋሪየርስ ናቸው እስከ ዛሬም አይተናቸዋል ላይክ ባክፕ ይሄ ነበረ ሰንድ ዋን ትልቅ ኤክስፔክቴሽን ሲሰጣቸው የነበረው ሎስ አንጀለስ ክሊፐርስ እነሱም እንዲሁ አንደር ፐርፎርም አድገዋል አሁን ከረንትሊ እነሱ ኢቭን ናቸው አራት ዊን አላቸው አራት ሎስ አላቸው መጀመሪያዎቹ ጌሞች ላይ ስታር ፕሌራቸው ከዋይ እሱ ተመልሶ ነበር ከኢንጁሪ ነበር ላይ አስቲራ ነበር እሱ ተመልሶ ነበር ግን የነበረው ችግር ምንድን ነው ብዙ ሚኒት አልተሰጠውም የመጫወቻ እንደገና ደግሞ እሱም ቀርቶ ድጋሚ ተጎዳ አሁንም ጌም እየተጫወተ አይደለም እና ዋናው ሄት ሶስቱ ትላልቅ ፕሌየሮቻቸው ድጋሚ የመጫወት ቻንሱን አላገኙም እና አንደር ፐርፎርም አድርገዋል እንዲሁም አሁን ክሊፐርስ ከተነሳ ይቀር አንድ የቲክቶክ ፔጅ ላይ አንድ ፎሎወር ኮሜንት ያደረገው ካስታወስ ክሊፐርስ አይ ክሊፐርስ ዊል ዊን ምናምን ነገር የሚል ኮሜንት ሰጥቶ ነበር አይዳት አይዳውዳት ብለምን ላይ ተደርጎለት ነበርናስቲል ግን የሆነ ቲሙ እንት የምትሄልበት አይደለም ስለ የፐርፎርማንሳቸውን ዳውታ አርገው ሳይሆን የነክዋይን ግን ይሄ እንደ ቲም ሆኖ ቻምፒንሽፕ አቺቭ ማድረግ የምትገምተው ነገር አይደለም ሶ የክሊፐርሶች እንትን እንደዚህ ነው ኦቪስሊ ሚልዋኪ ማኔክስ ኮስን እስ ነበር ስለ ሚልዋኪ ኤክስፔክትድ እና በቃ ልክ ኤክስፔክት እንደተደረገው ድሊቨር ያረገቲ ሚልዋኪ ነው ምንም ሌላ የምታወረው እንትን የለውም ክስፔክትድ ሆኗል የሆነ ምንድነው ፕሪዲክሽናችን ላይም አስቀምጠነዋል እኔእኔ ለሻምፒዮንሺፕ እንትን ብያቸዋለሁ ግን ምንድነው መሰለ አሁን ካየቸው ጌሞች ላይ ኦስ ሰን ዚሮ ናቸው ስሪክ ላይ አንድ ናቸው ግን ምን እያየው ነው መሰለ ጌም ወደ መጨረሻ አካባቢ ላይ የምታያቸው ነገሮች ልክ ይሄ ሱፐርስታር ከምትላቸው ቲሞች ጋር ልክ ሲገናኙ ያንን ነገር ምን ያህል አቺቭ ያደረጉታል ከሱፐርስታሮቹ ቲሞች ጋር ሲገናኙ ያንን ነገር የምርም አሸንፎ መውጣት ይችላሉ ያንን ጌም አሸንፎ መውጣት ይችላሉ የሚለው ትንሽ እሷ ጥያቄ ትፈጥርብኛለች ያኔ ሲሆነ ኢምፕሩቭ በጣም ኢምፕሩቭ አድርጎ መጥቷል ከላስ ሲዘን እኔ እንዳየት ከሆነ ግን ያው ስቲል ፕሪዲክሽን ቢሆኑም ጥያቄ ያለኝ ሆነ ሆነ ዳውት አሁን እኔ ላይክ ሚልዋኪ ላይ ዳውት የሌለኝ አንድና አንድ ምክንያቱ ምንድነው ኢስተርን ኮንፈረንስ ስለሆነ ነው በቃ ምክንያቱም ኢስተርን ኮንፍረንስ እንደ ዌስተርን ኮንፍረንስ እንትን አይደለም ከባድ አይደለም እንደገና ኮምፕቲሽኑም ይሄ ፊርስ አይደለም ዊኑን ሁሉ ካየህ እኮ አሁን ሚልዋኪ ሰቨን ዊን አለው ሁለተኛ ክሊቭላንድ ነው ስድስት ነውሁለተኛ አንድ ሎስ ነው ያለው እሱ ስድስት ሲክስ ዋን ናቸው ዌስተርን ላይ ደግሞ ስድስት ዊን ያለው አንደኛ ላይ ነው ከዛ ትሸነፋለህ ነው ላይክ የሚያሳየው ወስተርን ኮንፈረንስ ላይ በጣም ኮምፒቲቭ ስለሆኑና ንትኑ ጌሙ በጣም ኃይለኛ ስለሆነ የመሸነፍ ቻንስህ ትልቅ ነው እና የሆነ እንዲህ ፕሪዲክትም አታደርገውም አሁን እንግዲህ ያየን ነው ጎልደን ስቴት ዋርየርስ ለኦርላንዶ ማጂክ እየተሸነፈ ነውግዛክት ምንም አኔ ኤክስፔክተር ነው እና እና ሚልዋኪ ባክስ አንደኛው ትልቁ አድቫንቴጁ ስተር ኮንፈረንስ ላይ መሆኑ ነው ት ቀጣይ ስንሄድ ብሮክሊን ነትስ ሌላይገልልይንን ይገልጽ ድራማ ኩን ነው የምላቸው ለት አጣቸው የሆነ ነገር ደግሞ የድራማዎችን ኪንግ ነው ያመጥተዋን በዚህ ሲዝን ወደ ቲማች ያመጥ የተፈጠረው ነገር ምንድን ነው ክ ላልሰሙ ሰዎች ለመናገር ያክል አንደኛ ነገር ቲሙ ስትራግል እያረገ ነው ሁለት ዊን ያላቸው ስድስት ሎስ አላቸው አንደኛ ዋናው ነገር እሱ ነው ቲሙ በስነስራ ፐርፎርም እያደረገ ከልክ መሸነፊል የለባቸውን ጌሞች የተሸነፉ ነው ምናምን ሁለተኛ ነገር ደግሞ ድራማውን ያመጣው ምንድን ነው እንግዲህ ላይክ ፎር ፓስት ቱ ይርስ አይተነዋል ላይክ ሱፐርስታር ፕሌየር ቢኖራቸው ምንም ሰክሲድ ማድረግ አልቻሉ ነበር በአሁኑም አመት በካይሪ አርቪንግ ምክንያት የሆነ የተወሰነ የተፈጠረ ድራማ አለ እና ምንድነው ከካይሪ አርቪንግ ሶሻል ሚዲያ ላይ የሆነ ፊልም አለ ኪብሪዎስ ቱ ኔግሮስ የሚል ብላክ አሜሪካ የሚል የሆነ ፊልም አለ እና እሱ ፊልም አንቲሴሚቲዝም ወይም ደግሞ ይሄ ፒፕልን እነሱን ኦፌንድ ያደርጋል ተብሎ አኪዩዝ ተደርጓል እሱ ሼር አርጎት ነበረ የእሱን ፊልም ፖስተር ሶሻል ሚዲያው ላይ ፖስት አርጎት ነበር እና በዛ ምክንያት ትልቅ የሆነ ዌቭ አንስቶ ነበረ እንደዛ ስላለ እና በቅርብ ጊዜም ደግሞ በ ካኒየ ዌስት ምናምን በእነሱም ትላልቅ ኢሹ ስለመጣ በእንደዚህ አይነት ጉዳይ ትልቁ ኤቫንስቶ ነበር ያው እሱም አፖሎጃይዝ አድርጓል ቴክኒክ ዛሬ አፖሎጃይዝ አድርጓል በስቴትመንት ጽፎ ግን ይሄ ጉዳይ እንደ ትልቅ አጀንዳ ነበር የተያዘው እና እሱም የገዛ ቲሙ ብሩክሊንኔት አምስት ጌም ሰስፔንድ አድርጎታል ያለ ክፍያ ነው ለዞም ያደረገው እና አምስት ጌም ሰስፔንድ አድርጎታል ድጋሚ ኤምቢኤ ምሱ ላይ የሆነ በጽሁፍ የሆነ ትልቅ አይነት ሰስፔንሽን ልክ እንደ ሚዲያ ተሰጡት ምናምን እንደዛ ወጥቶበታል እና ቲሙ ኢንተርምስ ኦፍ ዊኒንግ ስትራግል እያደረገ እንደገና ደግሞ እንደዚ አይነት ድራማ መምጣቱ የቲሙን ሲነርጂ ምናምን ያጠፈዋል እና ደግሞ ድጋሚ ደግሞ አሁንም በካይሪ አርቪንግ መነሳቱ ትልቅ ነገር ነው ምክንያቱም በኮሮና ምክንያት ላስትር እና ከዛ ፊት የነበሩት በዛ ምክንያት ቲሙ አንደር ፐርፎርም እያደረገ ነበር አሁንም እንደዛ ፐርፎርም እያደረገ ነበር እና እነዚህ ነገሮች ጎርተውታል ብሮክሊን ኔትስን ቲሙን ደግሞ በጣም የሚጎዳው አይነት እንትን ነው ስለ ሶስት ሱፐርስታሮች አሉ ከሶስቱ ደግሞ ሁለቱ ናቸው በደንብ ፐርፎርም የሚያደርጉት ዱራንት እና እርቪንግ ነው ሲመንስ ሪባውንድ ይዞ ለኬዲ ነው ፓስ ያው የአሁኑ ሲዝን ቤንሲመንስ እኔ ምንም እንትን አላልኩት ኤክስፔክት አላረኩትም ነበር ይንያል ምክንያቱም ሪሰንትሊ ሴመንስ በጣም ይሄ ከ ኢንተርምስ ፍ ባስኬትቦል ስኪል ቤዚክ ስኪል የምትላቸው ሹቲንግ ምናምን ላይ በጣም ላክ እያደረገ ነበር አሁን ስታዩ እኔ ኤክስፔክት አድርግ የነበረው ምንድን ነው እንደ የቲሙ አባል የሆንና ግን የሆነ አስፈላጊ የሆነ ሞመንቶች ላይ ነበር የሆነ ሚኒት ይሰጡታል ብያስቤ ነበር ግን እንደሆነ እንደ ፖንጋርድ ነው ጌም ላይ ካየው እንደ ፖንጋርድ ነው የሚጮተው ምናምን ነገር ግን ኤክስፔክት እንደምታደረገው ደግሞ የለም ፐርፎርም አያደረግም አንድም እንደ እንዳለው ስም ሁለት ደግሞ እንደ አንድ ኤምቤ ተጫዋች ራሱ ስታይ አብሳምሃ እሱ እንደኔ ኤክስፔክት እንደኔ ሀሳብ ኦቨርሬትር ነው ብዬ አስባለሁ እኔ እሱ እሱ እኔም ስማማለሁ አለ ምክንያቱም አሁን ሂዝን ኦልስታር ምናምን ዊጌዳ ግን ቲሙ ላይ ምንም ማየት ኢንፍሉዌንስ እያመጣ አደለም እንደገና ሂዝ ፖንትስ ፐር ጌም ማየት እንችላለን ፊልድ ጎልፍ ፐርሰንቴጁን ማየት እንችላለን ር ትሪ ፖንት ወይ ቱ ፖንት ምናምን ይሄ ኖርማል ተጫዋች አይነት ሆነ ኤምቢ ተጫዋች እና ከስሙ አንጻር ካለው ስታተስ አንጻር ኦልስታር ፕሌየር ከሚጠበቅበት ነገር አንጻር እሱን እያረገ አለ ይህም አግሪ ማድረገው በሱ ነው አሁን እንደዚህ አይነት ቲም ላይ ነው አሁን ርቪንግ እንግዲህ ሰስፔንድ የተደረገው ከዚህ የባሰ እንትን ውስጥ ነው የሚከታቸው የተሻለ አንድ ያንን ክፍተት የሚሸፍን ተጫዋች ካልመጣ ካገኝ የባሰ እንትን ሆኑ ጭ አሁን እዚህ ላይ አብዛኞቹ እንደውም እንትን ይላሉ ስቲቭ ናሽ ነው ሄድ ኮቻቸው ስቲቭ ናሽ ለዚህ ቲም አይገባም ይላሉ ላይክ ሌላ ማኔጅመንት ሲስተም መኖር አለበት ይላሉ ምክንያቱም እሱ በደንብ ማኔጅ ያደረጉ አይደለም ቲሙን ሰምሃው ምክንያቱም እንደዚህ የሚያፈነግጡ አይነት ነገሮች ቲሙን እየጎዱት ነው ስ ላይክ በትንሹ ሁለቱን ሲዝን እና ነው እየጎዱት ነው እና እሱን ነገር ማኔጅ ማድረግ ምናምን ይቀሯል ይላሉ አንዳንዶች ደግሞ ኬቨን ሊደርሽፕ ሊደርሺፕ ስኪል ደግሞ የለበትም ይላሉ ሂደዝን ኬር አይነት ነገር ይላሉ እና አሁን ለምሳሌ አይተ ከሆነ የትኛውንም ቲም መውሰድ ይችላል አይዘር ሌከርስ ጎልደን ስቴት ዋርየርስ ምናምን ሚገርም ሊደርሺፕ ስኪል ያላቸው ተጫዋቾች አሉ ሌከርስ ላይ ልብሮን አለ ማንም ያፈነግጥ ምን የሚል ምናም ነገር የለም ሁሉም በዛ ሊደርሺፕ ውስጥ ነው ያለው በንትን ውስጥም በጎልደን ስቴት ዋርየርስም ውስጥ አይዘር ድሬሞንድ ግሪን አለ ወይ ስቴፈን ከሪ አለ በእነሱ ሊደርሺፕ ውስጥ ናቸው ሁሉ እና ፐርፎርም ማድረግ ያለበት ሰው ፐርፎርም ያደርጋል ካላረገም ደግሞ በስነስርት ይነገረዋል እና እሱሱ ነገር አለ ብሩክሊን ኔትስ ላይ ብዙ ያስወራል በጣም ብዙ ነው ያለው ብቻ ግን ሰንስ ስቲል አሁንም ቀጥለውታል የላስት ስም በለው ብቻ የሆነ ተጠባቂ ቲም ሆነዋል አሪፍ እንትን እያሉ ነው ኦስ ላስት የተመለሱበት መንገድ ትንሽ እንትን ይለ አንዳንድ ሰው እንደሁም በጣም ከማዘን አንግል ሆነ ክሪስፖል ፊኒክስ ሰንስ እንዲበላ የሚፈልግ በጣም ብሰዋለ ምናም ነገር ይፈልጋ አሪፍ አጀማመር ጀምረዋል ፊኒክስ ሰንሶች ባይወይ እንዴት ከዳላስ ማቭሪክስ ጋር የነበረውን ጌማይታል አምና እንትን ስቶሪውን ለመውሰድ ያክል አምና እስከ ጌም ሰን ድረስ ሄዶ ነበር ከዳላስ ማቭሪክስ ጋር ፌኒክስ ሰንስ እና ትልቅ አድቫንቴጅ ነበራቸው ና ለማሸነፍ ማለት ነው ፕሌኦፉን እና ሉካ ዳውንችች በቃ ሚገን ፐርፎርማንስ አሳይቶ ተሸንፈዋል ፊኒክሰንሶች እና የእሱ ሪቬንጅ ነገር በሚመስል ሁኔታ በአሁኑ ደቨን ቡከር በቃ ኮቢን የሆነው ማለት ይቻላል ስታስበውም ኤምቢኤ ላይ አንደኛ ሻምፒንሽፕ ተወስዳለ ትወስዳለ ነውሌላው ምንም ማተራ ያደረግም እና ሁለተኛ ሰከንድ ፕሌስ ሁሉ የሚባል ነገር የለም ሶ ላስት ር ላይ የነበረህን እልህ ግዴታ ቀጣዩ ሲዝን ላይ ተሰርፈዋለ ግዴታ ነው ምንም ኦፕሽን ሁሉ የለህም ማለት ነው ሰመር ሙሉ ሰርተህ ምናም ነገር ልክ ሲዝኑ ሲጀምር በቃ ያኔ በቃ በቃ ሬዲ መሆን ግታ ግዴታ እንደም ያ እኔ አሁን እኔ በጣም እየጠበኩት ነበር ምክንያቱም የላስትር የሆነ ሜም ሆኗል አለ ራሱ ዴቨን ቡከር የሆነ ስትሬት ፌስ ኖሮት ሉከዶንቺ እየሳቀበት ምናምን የሆነ ምግር ሜም ነበር እና አይኖ የሆነ የሚገርም ሪቬንጅ እንደሚመጣ እንደነበር ገና በመጀመሪያው ጌም አላሳፈሩም ፊኒክስን ስብ ደቨን ቡከርም እንትን አላሉም ደስ በሚል ጌም ተጫውቶ ነበር ያሸነፉት የቲምም የፐርሰናልም ቢፍ ነው ያለው ኤምቢ ውስጥ የሌለ ቢፍ የለም ቺክን ቢፍ ምን ቢፍ የሌለ ቢፍ የለም እንደውም ከክሌቶም ሰንጋ እንደውም ተጣልቶ ነበር ሚገርም ድራማሚገርም ድራማ ተፈጥሮ ነበረ ራሱ እሱ በጣም ሚገርም ነው ግን እኔ ክሌቶም ስ በጣም እንትን ይሄ እንዴ ነው ምን አይነት ተጫዋች ል ረገ ያለ አይነት ታይ ረገ ያለ አይነት እንደዛ አይነት ተጫዋች ነው ግን እዛ ጌም ላይ ያየ ነው የሌለ ኢጀክት ተደርጓል ኢጀክት ተደርጎ ነበር ከፊኒክስ ሰንስ ጋር በነበራቸው ጌም እና ያው ሁላችንም የምናውቀው ላይክ ባስኬትቦል የሚያይሰው ከጎልደን ሴት የሚባረረው ድሬሞን ግሪን ብቻ ነው ድሮምስ የሆነ በአራት ጌም ስኳር ምናም ካልተባረረ የሆነ ነገር ተፈጥሯል ማለት ነው እና ክሌይ ይጀግ ተደርጓል ከዴቨን ቡከር ጋር ተጣልተው በኋላ ላይ ፕሬስ ኮንፈረንስ ላይ ራሱ ሲጠየቅ ዴቨን ቡከር ያለው ማለት ሪስፔክትፉሊ ክሌ ቶምሰንን አከብረዋለው ኪዝ ሌጀንድ አራት ሻምፒዮንሺፕ አለው ምናምን ግን ጌሙ ላይ ስትመጣ ግን ርዝ ኖ ወይ እኔን ወይም እንደዚህ ልሃለው ምናምን የሚል ነገር አልቀበልም ማለት የጌም አቲቱድም ሲጀምር ሜንታሊቲ ይሄ ነው በቃ መሆን ያለብን ምንም ያህል ጊዜ ከአንድ ተጫዋች ጋር ተገናኝተ ምንም ያህል ጊዜ ቢያሸንፍ ቀጣይ ላይ ስትመጣ የእህድ ይሄ የሚያሸንፈኝ ተጫዋች ነው እንዲ ምናምን አይነት አቲቱድ ይዘ ትመጣ እንደ አዲስ ነው የምትመጣው ወርስት ቲም ራሱ ቢኖርህ ለቂያ አቲቲዩድ እንትን አይለም እንደውም መች ነው ላስት ላስትር ወይም ደግሞ የዛሬ ሁለት ዓመት ሂውስትን ሮኬት የሚጫወት ተጫዋች ነበረ የሆነ ልጅ እና ከዋሪየርሶች ጋር ጌም ነበራቸው እና የሆነ ሶስት ሪ ፖይንት ምናምን አገባ እና በቃ ከሪ ላይ የሌለ እንትን አለበት እና ከሪም የወንትን አትልም ላይክ እሱ በቃ ምንም ሱፔሪየር ነው ላይክ ወንት ሪፖንት የሆነ የምትሳፈጠውም አይነት ሰው አደለም እና በቃ ሬይን ያደረገበትን ያለ ግን እስቲል አላቆመም ያልጅ አላቆመም ያንን አቲቲዩድ አላቆመም ማለት ገና ማንም አያቁ አይነት ተጫዋች ነው ሰምሃው ከስቴፈን ከሪ አንጻር ሲታይ ግን ያ ሜንታሊቲ ግን ግዴታ መኖር አለበት ግዴታየጌም ሜንታሊቲ ወይ አቲቲዩድ የምንለውም እሱን ስ ጀምርግት ሌላ ቡድን ላይክ እንደ ኒውዝ ያለው ያልተጠበቁ ቡድኖች አሉ ለምሳሌ አሁን ትሬል ብሌዘርስን አልጠበቋቸው ነበር በዚህ ፐርፎርም ያደርጋሉ ብዬ አልጠበኳቸውም ነበር ሁለተኛ ስታንዲንግ ናቸው በእነሱ ኮንፍረንስ ሁለተኛ ስታንዲንግ ላይ ያሉ ትሬል ብሌዘርስ ናቸው ሶስተኛው ዩታ ጃዝ ነው ያለው ግን ዩታ ጃዝ ሁለት ጌም ተጫውተዋል ከነሱ በላይ እና ሞር ሎስ ስላለው ትሬል ብሌዘርስ ሁለት ሎስ ብቻ ነው ያላቸው ዩታ ጃዝ ሶስት ሎስ ስላለው በዛ ምክንያት ነው ሶስተኛ የሆነው ግን ስቲል አልጠበቅናቸውም ነበረ ትሬል ብዘርስ እንደዚህ ይሆናሉ ብለን ኢቨን ዩታ ጃዝም አልጠበቅናቸውም ነበር ምክንያቱም ስታር ፕሌየራቸውን ለካቪሌርስ ሰጥቶ ነበር ዶኖቨን ሚቼል እንደገና ደግሞ ሩዲ ጎቤርትም ቲም ሮልፍ ሄዶ ነበር ናንኤክስፔክትር ናቸው ሌላው ክሊቭላንድ ካቪሌርስ እነሱም ሁለተኛ ናቸው ከሚልዋኪ ቀጥለው እስካሁን አንድ ሎስ ነው ያላቸው ያው እነሱን ጠብቀነዋል ሳይታሰብ የሚገርም ቲም ነው የሰሩት እየተነጋገር ነው ነበር እንደሁምላስት ላይ እየተነጋገር ነው ነበር ሚገርም ቲም ነው የሰሩትሚገርም ስኳድ እስቲ ኦቲ ጌምስ ስለ ኦቲ ጌሞች እናውራ ኦቲ ሄዶ በጣም አስገራሚ አስገራሚ ጌሞች የመጀመሪያው ለላወራ እያስቀመጥኩት ነበረ እስካሁን ስለ ሌክርስ ነው ያለወራት ኦቨርታይም ደግሞ በደብ ኮንሰር ደሚያረጋቸው እነሱን ነበረ እሺ ኒይስ ከነሱን ልጀምር ማውራት ስላለብኝ ስለ ሌከርስ አይሶ ዲስንይሶ ዲስፖንድ የምር ኢቭን ማለት ነው ማየት አስጠላኝ ባስኬትቦል ም የምር ማየት አስጠላኝ አስበው ለሊት አ ሰዓት አ ሰዓት ም ተነስተ ነው የምታየው እንደዛም ደግሞ ቲም ወይ ፕየር በጣም እንትን ሲል አንደር ፐርፎርም በጣም ያናዳል የመጨረሻ በዚህ ዓመት። ወርስት ስታርት ነበራቸው በጣም የሚያስጠላ ስታርት ማሸነፍ የሚችሉትን ጌም ሁለቱን ጌም ማለት እንችላል ሌላው ይቅርና ሁለቱን ጌም ና ማሸነፍ ይችሉ ነበር ግን አምስት ተከታታይ ተሸንፎ ነበረ የጀመሩት ሲዝኑን ዜሮ ፋይ ነበሩ እና በጣም የተወሰ ዲሳፖይንቲንግ ኢቨን ይሄ የኮቾች ዲሲዥን እንደገና ማኔጅመንት ላይ ደግሞ ፕሌየር አመራረጥ ዲሲዥን ማት ነገሩ ላተወርቶ ነበረ በዚህ በአምስቱ ጌም ስፓን ማለት ነው እና ስድስተኛው ጌም ከመግባታቸው በፊት አንድ በኮችንግ ስታፍ የተወሰነ ነገር ምንድን ነው ቲሙ በጣም ፖርሊ ሹት እያደረገ ነበር ማለት ይሄ እያንዳንዱ ፕሌየር ማለት ይቻላል ሀያ ፐርሰንት ምናምን ነው ሹቲንግ ፐርሰንቴጃቸው የነበረው ያ ማለት አስበው በኤምቢኤ ሀያ ፐርሰንት ማለት በጣም ትንሽ ነው በጣም ሎ ነው እና አንድ ተጫዋች ብቻ አይደለም ደግሞ እንደዚህ እንትን እያለ ያለው ኢቨን ኢንክሉዲንግ ልብራን ጄምስ ምናምን እነሱም ራሱ ጌሞች ነበሯቸው እንደዚህ ሹት የሚያደርጉበት ጌሞች ማለት ነው ላይክ ሎ ሹቲንግ ፐርፎርማንስ የነበራቸው እና ከዛም በላይ ደግሞ ዌስት ብሮክም ደግሞ ልክ ይሄ የአምናውን አይነት እንትና ያመጠው ፐርፎርማንስ ነበረ ያመጣው እና ማኔጅመንት ቲሙ ዲሳይድ ያደረገው ይሄ ኮችንግ ቲሙ ዲሳይድ ያደረገው ነገር ምንድን ነው ዌስት ብሩክ አዘ ስታርተር አይሆንም ከቤንች እየመጣ ቲሙን ኤሌቬት እንዲያደርግ ነበር የተወሰነው እና ስድስተኛው ጌም ላይ እንደዛ ነበር የጀመረው ተርንሳት ሶ ጉድ በጣም እና ኢቨን እስካሁን እንዴት ይሄ ነገር አልታሰበ ምናምን ነገር እየተባለ ነበር እና እሱም ፕሬስ ኮንፈረንሶች ላይ ምናምን ሲጠየቅ ኦልድ ወ ቴክስ ምንም ይሄ ቲም ላይክ ድጋሚ ላይ ማሸነፍ እንዲጀምር ላይክ ኤኒቲንግ አረጋለው አይነት ምላሽ ነበር የሰጠው እና ስድስተኛው ጌም ላይ በደንብ ደስ በሚል ሁኔታ ከደንቨር ነገትስ ጋር ነበራቸው እንደም ጌማቸው ዊች ስ ከረንትሊ ኤምቪፒ የነበረው ተጫዋች የነበረበት ቲም ነው ትልቅ ቲም ነው እናሱ እነሱ ዶሚኔት አድርገው ነበር ያሸነፉት እና በጣም ኢንትረስቲንግ ጌም ነበረ ከነሱ ከደንቨር ነገትስ በኋላ የነበረው ጌም ደግሞ ከኒውኦርሊንስ ፔሊከንስ ጋር የነበራቸው ጌም ነው ቴክኒክሊ እሱን እንደ ዊን አልቆጥረውም እኔ አዎ ማለት ብዙ ሚስቴኮች ተፈጥሮን ያሸነፉት እነሱ ይሄ እንደ እድልም የምናየው ነገር ነው እኔ እንደውም እያየወት ነበረ ጌሙ ነውእና ምንድነ የተፈጠረው እንደውም አንድ ሰንድ አንድ ነጥ ምናም ሰንድ አንድ ነጥ አራት ሲቀር ፖንት እየተመሩ ነበር እና አነጥባራ ሰከንድ ሲቀረው በስሪ ፖይንት እየተመሩ ለነዛ ለፔሊከንሶች ሁለት ፍሪትሮ ተሰጠ እና የተንሳውት ሁለቱንም ፍሪትሮ ሳተው ልጁ ሚሾቶ ልጅ ዝ ማለት እኔ ቲሙን ነው ሌትዳውን ያደረገው አይስታትም ደግሞ አንድ ካገባ በቃ ወስዳን እዛ ጌም ላይ የተረዳውት አንድ ነገር ቢኖር እንዴት ታይምት አየር ላይ እንዴት እንደሚጠራ ነው በምነት ልብሮን ሪባን ሲይዘው ነው ታይምት የተጠራ የሆነ በተን የሆነ ፕሬስ ያደረገ ሁሉ ነገር ነው የሚመስለው ማለት ነው እኛ በፊባ እንደዛ አይቻልም ኳስ እንትማታላ እና ብቻ ፍሪትሮን ሳተ ሁለቱን ትሪ ፖንት ከዛ በኋላ ራያን ማን እንደላከው ራሱ አናቀው ኢቨን አላየውትም ከዛ በፊት እዛ ቲም ላይ ማለት ይሄ ኖቲስ የምታደረገው አይነት ፕሌየርም አደለም እና ኢንተርንሳት እሱ እሱ ለሱ ነበረ ፕሌ የተዘጋጀው ዊች ዋዝ ሪሊ ናይስ ፕሌይ ኮቹ ራሱ ጎበዝ ነው በዚህ ይህንን በስነስርት ታክቲክ ስሎትም ማለቱ እና ኢንተርንሳት አገባው ኦቨርታይም ወጡ አሸነፉ እኔ በጣም ገርሞኛል ልክ ፍሪ ስሮ ሲሰጥ በ አለቀ ምናም ቤ ዘግቾ ነበር ጌሙን ራሱ እና በኋላ ላይ ሳይ አሸነፉ ስል ላይክ ዋት ምናም ነገር ነው ያልኩት የሆነ እንደሚራክል ሚራክል አይነት ነገር ነው እንጂ እንደዚህ በጣም በዚህ በጣም ደስበጣም ደስአንቴ አንተ በጣም ደስተኛ የነበራችሁ በዚህ ውጤት በጣም በጣም ሌሎቹ ኦቲ ጌሞች የነበሩት ሜንሽን ለማድረግ ያህል ከቦስተን ሴልቲክስ የነበራቸው ጌም አለ ካቪሊርስ አሸናፊነት ተጠናቋል ሌላኛው ደግሞ ኒውዮርክ ኒክስ ከሜንፊስ ክሪዝሊስ የነበረው በጣም ሚገርም ጌም ነበር ኒውዮርክ ኒክስ በቃ እንደተጠበቀው ቲም እንደተጠበቀው ሰንስ ከፖርትላንድ ትሬል ብሌዘርስ ጋር የነበራቸውን እንትን ጌም ነበር እና እንደ መደምደሚያ ቢ ጌም ሜንሽን የምናረግ ከሆነ የእኔ የሚሆነ ይሄ ጌም ነው ሰንስ ከፖርትላንድ ትሬል ብሌዘርስ የነበራቸው ጌም ማለት በጣም በጣም ታይ የሆኑ ኤቭሪ ሚኒት ማለት ይችላለ ታይ የሆኑ ሄዱት በጣም ኢንቴንስ የነበረ ጌም ነው ይሄን ያለው ሰምሃው እስካሁን ብዙ ብዙ ስቶሪዎች አሉ ግን ሰምሃው ይሄ ሰመራይ ስናረጋቸው ይሄ ሜጀር የሚባሉት አይነት ኒውዞች ስቶሪዎች ምናምን ይሄን ይመስላሉ ጀስቲ አሁን ሪካፕ ነገር የሆነ ከላይ ከላይ ነገር ነው እንጂ እንትኑ ዲቴይል በጣም ብዙ ነገር ነው ያለው ሰባት ጌም ኤቭሪ ቲም ስታበዛው ራሱ በጣም ቁጥሮ የሚመጣው በጣም ብዙ ቁጥር ነው ግን ያው ናይት ጌም አለ በቃ አስር የነበረን ቆይታ ይህንን ይመስል ነበረ ያ የሆነ ስፔሻል ነበር ነው ነበረ አሁን ላይ እንደሁም ፊል እያረኩ ነው የሆነ የሆነ ነገር ማድረግ ነበረብን እንዴ ምናምን እያልኩኝ እያሰብ ፕሮብሊ የሆነ ትል የትልቅ ሰው አይነት ኤፒሶድ ምናምን ነገር እያሰብኝ አሁን ማለት ነው ስፔሻል ቢ እንደ ኒውርስ ስፔሻል ኢዲሽን ነው

ኤኒዌይስ <laughs> uh, I hope ሌሎች ኤፒሶዶች ደግሞ ይኖሩናል እንደዚሁ ፐርሰናል ይሄ የፕሌየሮች ራሱ የማይታወቁ ይሄ ሌጀንደሪ የሆኑ ፕሌየሮች ስለነሱ ባዮግራፊዎች እነሱን ኤግዛክትሊ እነሱን ብቻ ኮንሰርን የሚያደርግ ኤፒሶዶችም ይኖሩናል አንቲል ኔክስት ታይም እንግዲህ ፒስ አውት ቻው ቻው Welcome to the ballers.